chebalo ara chebalo chebalo ara chebalo አደገኛው የዶላር ወንጀል መረብ ከካሜሮን እስከ አዲስ አበባ ጻፊ ጃፋር ሲዩም chebalo ara chebalo chebalo ara chebalo ምንም እንኳን ይህ አደገኛው ወንጀል ራሱን እየቀያየረ አመታት ቢያስቆጥርም ዛሬም በርካታ ሰዎች እየተጨበረበሩበት ቤት ንብረት መኪናቸውን እየተበሉበት ከመሆኑ በላይ እጅግ በሚያሳዝን ሁኔታ ባዶ እጃቸውን ቀርተው ጤናቸው ተቃውሶ ለአእምሮ ህመም ጭምር የተዳረጉም አሉ። የዛሬ 8 አመት ገደማ በርካታ ቦታዎች ላይ ሲተገበር የነበረው ይህ ወንጀል በወቅቱ በነበረው የኢትዮጵያ መንግስት በወሰዳቸው ቁራጥ እርምጃዎች ረገብ ብሎ የነበረ ቢሆንም አሁን ደግሞ እንደ አዲስ ሀገር ሽቶ በርካታ ሰዎች ለችግር ዳርጓል። ነገሩ እንዲህ ነው። በርካታ አፍሪካውያን በተለይም ካሜሩናውያን ይህ የሄን አደገኛ የማጭበርበር ወንጀል ስራ አድርገው ይዘውታል። ወደ ኢትዮጵያ በዲፕሎማቲክ ፓስፖርት ይገባሉ። ከዚያ በኋላ ሀብታም ሰዎችን ማጥመድ የሚችሉበት ቦታዎች ላይ ያዘወትራሉ። ሀብታም ስል በጣም ብዙ ገንዘብ ያላቸው በሚሊዮን የሚቆጠር ሀብት ያከማቹ ሰዎች ለመግለጽ ከመሰላችሁ ተሳስታችኋል። እነዚህን ሀብታሞች ቢያገኙ የማይምሩ መሆናቸው ግልጽ ቢሆንም አይናቸው ውስጥ በቶሎ የሚገቡት ግን ቢዝነስን ለመስራት ድግድግ የሚሉ ሰዎች ናቸው። ስለሆነ ይተው የበለጠ ግልጽ እንዲሆንላችሁ አንድ ወዳጅ ያጋጠመው እንደወረደ ላጋራችሁ። ሙይንኩ የተሰኘ የመኪናና መልዋወጫ መሸጫ መደብር ውስጥ ለመኪና መልዋወጫ ለመግዛት ጉራ ባለበት አጋጣሚ ግብይት ፈጽሞ ሲወጣ ነበር አንድ ጥቁር አፍሪካዊ ወደ እሱ መጥቶ ሰላምታ ይሰጠውና እንደማያውቅ ሰው ሆኖ ቦታ ይጠይቀዋል። ቦታው ቅርብ መሆኑ ሲነገረው ከፈረንሳይ ሀገር እንደመጣና ለኢትዮጵያ አዲስ መሆኑን ነግሮት ይግባባዋል። ምን ስራ ላይ እንደተሰማራና አንዳንድ ጥያቄዎችን ከፈረንሳይ መጥቶ ያለው ካሜሮናዊ ይጠይቀዋል። በዚህ መሃል ሌላኛው ጓደኛው ከመታጠቢያ ቤት ወጥቶ ተቀላቀላቸውን የሚፈልጉበት ታርሶቸው ስልክ ተለዋውጦ ተለያዩ። በሚቀጥለው ቀን ደወለልኝና ማምሻውን ለመገናኘት ቀጠሮ ያዘን ይላል። የወዳጅ ነገሮች እንዴት እንደሄዱ ሲነግረኝ በሱ አንድ በትልቀጥልላችሁ ኮንስትራክሽን ጋር የተያዘ ስራ እንደምሰራ በተናንትን ወጫታችን ወርጬለት ስለነበር እሱም ለዚህ ተዘጋጅቶ የመጣ በሚመስል መልኩ አዲስ አበባ ውስጥ ትልቅ ህንፃ መገንባት እንደሚፈልግና ከዚህ ምን ያህል ወጪ እንደሚያስፈልግ እንዲሁ የመሬት ዋጋ ስንት እንደሆነ እንዳጣራ ነገረኝ። ከዚያም ባለፈው ስለኔ በተለያየ ገንዘብ ተቆር መረጃዎችን ለማወቅ ሲጣጣር ተመለከትኩት። የት እንደምኖር የድርጅት የገቢ ምን እንደሆነ የመሳሰሉትን በየመሃሉ ይጠይቀኛል። ጓደኛው በአይኑ በቅንድቡና ግንባሩ ከመናገር ውጪ ንግግሩ የተቆጠበ ነበር። በሚሊዮን የሚቆጠር ዶላር አፍስሶ የአፍሪካን ትልቁን ክለብ ለመገንባት እንዳሰበ ነገረኝ። በስራ አጋጣሚ የተለያዩ የአፍሪካ ሀገራት ስለሄድኩኝና የጥቁር አፍሪካውያን ጉዳይ በጥንቃቄ መያዝ እንዳለብኝ ለራሴ ነግሬ ጉዳዩን እስከመጨረሻው ልገፋበት ወሰንኩ ይላል። እንከተለው። ከሁለት ቀናት በኋላ ይመስለኛል ዛሬ ቆንጆ ኡጋሊን ጋብዛሉኝ። በምስራቅ አፍሪካ ሀገራት ውስጥ ተወዳጅ የሆነ ምግብ ነው። በደስታ ፈቃደኝነት እንገለጽኩላቸው። በጣም የገረመኝ የጋበዝኩበት ቦታ ቦሌ ጫፍ ብራስ ሆስፒታል ፊት ለፊት በሚገኝ ታንዛኒያ ኤምባሲ ነበር። ግለሰቦቹ ዲፕሎማቲክ ኢሚዩኒቲ እንዳላቸው ያመንኩት ያኔ ነበር። ምርጥ ራት ከበላም በኋላ አንድ እንግዳ ክስተት አየሁ። ወደ ሆቴላቸው በመኪና ልሸኛቸው ተንቀሳቀስን። ያሉበት ሆቴል ወሎ ስፍራ አካባቢ ምንም እንኳን ለአንድ መኝታ ክፍል 1500 ብር እንከፍልበታለን ብለው ቢዋሹኝም እውነታው ግን 500 ብር ገደም የሚከፈልበት እዚህ ግባ የማይባል ገስታውስ ነበር። የሚሊዮን ዶላር ኢንቨስትመንት እየወሩ ተራ ገስታውስ ውስጥ ማደር በእርግጥም ጥያቄ የሚያጭር ነበር። ለምን መዋሸትስ አስፈለጋቸው እያልኩ ራሴ መጠየቅ ጀመርኩ። ይህን ጥርጣሬ ቢያስኩበት ሁኔታ ቦሌ አካባቢ የሚሸጥ ቦታ እንድፈልግ ነገሩኝ። በስራ የማውቃቸው ደላሎች ለህንፃ የሚሆን ቦታ እንዲፈልጉ ነገርኳቸው። ደላሎቹ ቆንጆ ቦታ ቦሌ አካባቢ አሳዩኝ። ቦታው ቦሌ መድኃኒዓለም ጀሮ የሚገኝ ትልቅ ምግብ ቤት ያረፈበት ቦታ ሲሆን ይህንንም ለካሜሮኖቹ ስነግራቸው እዚያው ምግብ ቤት ምሳ እየበላ እንድንመለከተው ጠየቁኝና በምግብ ቤቱ ጋዝ ላይት እየበላን ቦታውን ገምግመን ለግዢ ያጸደቅ ነው። ወዳጄ ጨዋታው የመጣው ከዚህ በኋላ ነበር ይላል። እንዴት ወጥመዳቸውን እንደሚዘረጉ መናገር ሲጀምሩ ዶላሩን ወደ ኢትዮጵያ ለማስገባት አስቸጋሪ እንደሆነ ይነግሩኝ ጀመር። በቀጥታ በባንክ ቢላክ ዌር ትራንስፈር በባንክ የምንዛሬ ተመን ስለሚሆን ከገንዘቡ ብዛት አንጻር አነስተኛ ይሆናል ይሉኝ ጀመር። ገንዘቡን ወደ ኢትዮጵያ የምናስገባበት መንገድ አለን የሚል ንግግር ሲጀምሩ ሁኔታቸው የበለጠ ግራ ቢያጋባኝም ትኩረት ሁሉ ይህንን ያሉትን መንገድ ማወቅ ሆነ። የመጨረሻው እርምጃቸው ይህን ይመስል ነበር። በአንዱ ቀን ከሰዓት በኋላ ነበር ዲአፍሪክ በተሰኘ ትልቅ ሆቴል ነበር ቀጠሯችን። ቀድሞ እንደርሰው ያልሆቴሏቸው ዙሪያ ግቦን የተገላመጡ ሲመለከቱ ደረሱ። ሰላምታ እንደሰጧቸው እንዳልቀመጥና እንድከተላቸው ነገሩኝ። በቀጥታ ሊፍቱን ተጠቅመን ወደ ሆቴሉ ክፍሎች ሄድን። አንዱ ክፍል ስንገባ አንዱ ጥቁር አፍሪካዊ ገጽታ ያለው ግለሰብ ክፍሉ ውስጥ ከተለያዩ
ማቴሪያሎች ጋር ቁጭ ብሏል። ሰላምታ ሰጠነው። ዶላሩን እዚሁ መስራት የሚችል ሰው እንደሆነና ከዚህ ቀደም እነሱ በዶላር ፋብሪካዎች ሲሰራ የነበረ ፈረንሳዊ ነው ብለው ሲያስተዋውቁ በውስጤ ሳኩባቸው። ዶላር ኮፒ እናደርጋለን የሚሉት አጭበርባሪዎች መሆናቸው ግልጽ ሆነልኝ። እጁ ላይ አልዶ ሰዓት አስሯል። በተርከፈከፈበት ሽቶ የክፍሉ ማዛ ታውዷል። የለበሰው ልብስም ሆነ ጫማ ብዙ ገንዘብ የፈሰሰበት እንደሆነ ያስታውቃል። ወዲያውኑ በፍጥነት በዶላር ቅርጽ የተቀመጡ ሶስት ወረቀቶችን ከቦርሳ ውስጥ አወጣ። በመሃላቸው ሁለት የአሜሪካ ዶላር ከተተበትና በኪስ ወረቀት ውስጥ ከቱን እንድቆምባቸው ነገረኝ። ለአንድ ደቂቃ ቆምኩበት። ከዚህ ቀጥሎ የሆነ ኬሚካል ውስጥ ነግሮ አወጣቸውና መፈቅፈቅ ሲጀምር የቀድሞ የአሜሪካ ፕሬዚዳንት ቤንጃሚን ፍራንክሊን መልክ ከወረቀቱ መሃል እየጎላ ወጣ። የበለጠ ሲፈቀፍቀው ሙሉ ለሙሉ ወደ ዶላርነት ተቀየረ። ሁሉም ወረቀቶች ወደ አሜሪካን ዶላርነት ተቀየሩ። ከእነዚህ ውስጥ የፈለግከውን ወረቀት ውሰድና መንዝረ ትክክለኛ መሆኑን አረጋግጥ። ከዚያ 100,000 ዶላር ይዘ ከመጣ በዚህ መንገድ 200,000 ዶላር እንዲሆን ማድረግ እንችላለን። ኮፒ ከተደረገው ዶላር ላይም ግማሽ ለግማሽ መካፈል እንችላለን ሲሉኝ መሰል ማጭበርበሮች እንደሚሰሩ ከአመታት በፊት አንዳንዶቹ ወሽ ስኬም፣ ሌሎቹም ብላክ ዶላር ስኬም በሚል ሲጠሩት ሰምቼ ስለነበር ራሴ እንደምንም አረጋጋውና በእነሱ ላይ እምነት እንደጣልኩ ለማስመሰል እኔ ዶላሩን አምጥቼም እኩል መካፈል የለብንም የኔን ድርሻ ቢያንስ 60% አድርጉልኝ ስላቸው ፈንድቀው ኮፒ ከተደረጉበት ዶላሮች ውስጥ የፈለግኩትን 100 ዶላር መርጬ እንድመነዝርና ትክክለኛነቱን እንዳረጋግጥ ነገሩኝና 100 ዶላሩን ይዤ ከሆቴል ወጣሁ። እንዴት እንደሆነ ባላሰብኩትና አእምሮዬም ባላወቅኩት መልኩ ወደ ሆቴሉ ተመልሼ ወደ ነበርንበት ክፍል በሊፍት አመራሁ። የክፍሉ በር ክፍት ሆኖ በጽዳት ሰራተኛ እየተጸዳ ነው። ከሶስቱ ጥቁር አፍሪካውያን መካከል አንዳቸውም የሉም። ወደ ሪሴፕሽን ሄጄ የነበርንበት ክፍል በማን እንደተያዘ ስጠይቅ ክፍሉ እንደተለቀቀና የመታወቂያው ኮፒ ስታሳየኝ ከሶስቱ ውጪ ያለ ጋቦናዊ የመታወቂያ ኮፒ ታየኝ። በርካታ ፎርጂድ መታወቂያ ስለሚይዙ አንዱ መሆኑ ነው። ዶላሩን በጥቁር ገበያ መነዘርኩትና ሸሸዋቸው ብሎ ታሪኩን ይዘገዋል። ውድ አንባቢያን፣ የተቀየረው ወረቀቱ ወደ ዶላር ሳይሆን ዶላሩ ወደ ዶላር ነበር። ዶላሩ አዮዲንና ሌሎች ኬሚካሎች ተጠቅመው ነጭ ወረቀት እስኪመስል ይታሻል። ለማጭበርበር በሚፈልጉበት ወቅት የተወሰነ ሲታጠብና ሲፈቀፈቅ ወደ ቀድሞው የአሜሪካን ዶላርነት ይዘቱ ይመለሳል። ይኸው ነው፣ ሰዎች በርካታ ዶላርን ይዘው ወደ እነሱ ሲሄዱ እነሱም ሰዎች ይዘውላቸው የሄዱትን ዶላር ወስደው በምትኩ ፎርጂድ ዶላር ያስታቅፏቸዋል። ከሰሞኑን በአዲስ አበባ ቦሌ ክፍለ ከተማ የሆነው ይህ ነው። ሁለት ካሜሮናውያን 2,000,000 የአሜሪካን ዶላር ነው ከአንድ ግለሰብ በዚህ መንገድ የዘረፉት። በመቶ ዶላር ኖት ትክክለኛነቱን ቼክ እንዲያረጋግጥ የሰጡት ሲሆን በንብ ኢንተርናሽናል ባንክ ከመነዘረ በኋላ 2,000,000 ዶላሩን እንዲያባሳ ሰጥቶ ፎርጂድ ተሰጥቶታል። በርካታ ሰዎች በዚህ መንገድ ተዘርፈዋል። የቦሌ አየር ማረፊያ ኢሚግሬሽን ለአፍሪካውያን በቀላሉ ቪዛን እየሰጠ ወደ ሀገር እንዲገቡ ስለሚያደርግ በርካታ ጥቁር አፍሪካውያን በዚህ የዝርፊያ ተግባር ላይ ተሰማርተዋል። ህብረተሰቡ በዚህ ጉዳይ መንቃትና ራሱን መጠበቅ አለበት። ፖሊስም እጅ ከፍንጅ እስካልተያዙ ድረስ አይመለከተኝም ሳይል በንቃት የመከታተል በዙሪያቸው ለሚመለከታቸው ሰዎች የማሳወቅ ኃላፊነቱን በመወጣት የሀገር ሀብትን ከከባድ ዝርፊያ ማዳን ይችላል። ሁሉም ሰው በዚህ አደገኛ ተግባር ላይ የተሰማሩት እነኚህ አፍሪካውያን ሊጠነቀቃቸው ይገባል። ሁሉም ኢትዮጵያዊ የተለያዩ ነገሮችን በንቃት ይመለከት እያልኩኝ የዛሬው ጽሁፌን እቋጫለሁ። ቸርን ሰንብት። ቸበለው አረ ቸበለው፣ ቸበለው አረ ቸበለው።